What is this? Not good. Ooh, salt. ታመልጥ እኔ ላይ ተኩሶ ሊያመልጥ ጋይሶች እነን ለምናገር ጋይሶች ዛሬ የዋር ዞን ጌምፕሌ ለቅላችኋለሁ ብያል ገመጥኩ ምንድነው ትንሽ ደክሞኛል ትናንትና የማንቸስተር ካርሰናል ጨዋታ እቺ ነው በሪታኛውስ እና በጣም ኦስም የሆነ ጊዜ ነው ያመለጣችሁ ሰዎች ካላችሁ በጣም ያበደ ነው እኔ ትጮትኩት ሲሆን እነተኛውቱ ማንቸስተር እና አርሰናል ተለባለቡት ነው እና በጣም ያበደ ጨዋታ ነበርና ቢያንስ ከሰባት ሰዓት ነው አስመሽቶኛልና አይኔ ራሱን ቅፍ እንዳልጨረስኩ እና ያስበላል ማለት ነውና ያው ፊቴ ግን በጣም ሴክሲ ነው በጣም ቆንጆዬ ነው እና ዋርዞን ምጮት አማረኝ ጠዋት ስነሳ ከቁርስ በፊትና አንድ ልጮት ብዬ ኦቲኤስ እና ስዊስ ስናይፐር ጂ ገባው እና ወራ ለማናገር the first 3 minutes በጣም ደባሪ ነበር even if አልፖስተው ምናምን ይያልኩላ ነበር ይሄ ቪዲዮማ ባልፖስተውላ ደስ ይለኛል ምናምን ይያልኩላ ላይ እዛው ላይ ማለት ነው ይያልኩ ነበርና at the end አሪፍ የሆነ ስናይፖች እና አሪፍ ጌምፕሌዎች ነበሩ ቪዲዮ ስለዚህ እናንተን ሰርፕራይዝ ያደርጋችኋል ብዬ ነው አሁን ፖስት ኦሬዲ እቅልፌ በጣም ያዛጋኝ ነበር ከቀደም ጀምሮ አሁን ከካሜራ ፊት እንዳላዛጋ እየቆጠብኩ ነበርና happily ከካሜራ ፊት ማዛጋ ይመስልኝ እና ጋይሶች በጣም ቆስም የሆነ ጌምፕሌይ ነበር ስለዚህ እንዳያመልጣችሁ እስከመጨረሻው ላይክ ሪግሬት አታርጉትም እስከመጨረሻው ግን አዲስ ከሆናችሁ እንደተለመደው Subscribe ማድረግ እንዳትረሱ ይሄ ቪዲዮ ደግሞ ላይክ ስጡት ደግሞ ብዙዎቻችሁ እያበራችሁ ይሄን ነገር በጣም ቴንክ ዩ በጣም ኖቲስ ያስደር አቋለው ማን ኦን ያረገ እንደሆነና ፈሱ አሁን ወደ ጌምፕሌይ እንዳለ ያረጉት ልብስ የቦት ልብስ ነው ጋይሶች በዲፎልት የምታገኙት ልብሶች ናቸው እንዳለ ማለት ነው አንድ ሰው ከላይ ያለ ኡሁሁ ይሪ ቢስማም ተረፍ አይቶኛል ጋይስ እቺ እናቱን መደርደር ያለ ወጥቼ ልጠብቀው ዋት ለካ የኔ ካሜራ ይከልላቸዋል ለካ የኔ ካሜራ ለካ የገደልኩትን ሰው ይከልላቸዋል ቆይ ላስተካክልላችሁ
ቡዛ ኡይ ሎዶት ዛን ይወደቀው ወደ ሉዶት ንይ ኦ ቻን ይሮክቶታል ለየርሚን ሰው ነው እቺን ቦታ በጣም ነው ወዳት ብዙ ሰው ኖቲስ ያረጋት በተለይ ልብሴ ጥቁር ስለሆነ ጋይስ ሰው ያነሳ ነው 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 ታርሳ በቃ መሃል ገባው ሁለት ሰው መሃል ገባው ሁለት ሰው መሃል ገባው አይ ያስጠላል በጣም ጨዋታው ይዛሪ ሁለት ኪል ገና ሁለት ኪል ብቻ መፖስታ ይመስለኛል ይሄ ቪዲዮ ላይክ መፖስታ ይመስለኛል ገኒ ሁለት ዝም ብለን እስከ መጨረሻው ቼክ እናርገው እንጂ ላይክ ሺቲ ጌም ፕሌይ ነው ሺቲ ሩጥ ወደዛ ያዝናናል ሁለቱን በአራት ቀላን ይጨረስኳቸው ዳውን ፊኒሽ ዳውን ፊኒሽ በጣም ያውና ነው ፈዛዛ ነው ኦ አንድ ቲም ሜታቸው በር ላይ ነው ሙሉን ቲም ዋይፕ ነው ያረኳቸው ማለት ነው ጋይስ ቲም ዋይፕ ነው በቃ ጨረስኩ ኦ አረ ሪዲፕሎይ ተደረጉ ሲያስታሉ በእናት አንይ ቲም ዋይፕ አረኳቸው ብዬ ስደሰት ሪዲፕሎይ ተደረጉ የታላንዴ ስድስት ኪል ይላቸዋል ጋይሶች ከሁለት በአንድ አራት ሰው ነው የገደልኩት ሪ አሁን ተመልሼ ስፈጠር ማለት ነው ዋው ያበደ ነው ኖይስ መጣ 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 አርመር አርመር ነው የሰጠኝ አሁን ጨዋታ አረ ላሽ ሁለቲ አርመር ሁለቲ አረ ፌር አይደለም ፌር አይደለም ሁለቲ መትቼው አርመር ነው የሰጠኝ not fair እዛ ጋር ሎዳውት አለ ወደ ሎዳውት ነው የምትሄዱ እቺ ፍሪክ ገምቻለሁ አታከለለኝ በሷ ቤት አልታየችም እኮ ፍቅቅ ፍቅቅ እያለች እየሄደች እኮ አይደብራትም
16 ሰው ነው የቀረው ጋይሶች 17 ሰው 18 ሰው ሰው እዚህ ጌም ላይ ሰርቫይቭ ካረገ ሪዲፕሎይ ስለሚደረግ ፈታ ነው። በመኪና ውስጥ አሽወልኬን ይመጣዋል። ቁጭ በል የታባ ነው ምትሮጠው? ሳትኩት እናታቸው በጣም ጠባብ ቦታ ነው ይሄ ስፓት ስናይፕ ለማድረግ። በዚህ ፍጥነት ላይ ስናይፕ ማድረግ በዚህ ክፍተቶች ከባድ ነው። ሚድካል ሚድካል አረ እንዳለ ማለት ነው። ትንሽ ልቀንስ ለራስ ይሁንካ ስክሩ ዩ በቃ ተቀመጣል። ምን ሰው ፊቴን ያለኝ ማለት ነው። አልወርድም እኔ ሁሌ እየወረድኩ ነው የምገደለው። ሁለት ሰው ነው የቀረው። አንድ ሰው ነው የቀረው። ያስደስታል። አስር ኪል ይላችሁ። አስር ኪል አስር ኪል አስር ኪል አስር ኪል አስር ኪል ውጭ ይታያችኋል። ይች ዋት ዋት የሚያስብል ጨዋታ ነው የዛሬው። የቀድሞ በተለይ ከሎዳውት ውስጥ የወጣው ፒክ ያረኩ ጣጣጣ ያረኳቸው በጣም ነው የተመቸኝ ጋይስ። በጣም ማለት ነው በህይወቴ ላይክ ዋርዞን ኦልሞስት ስንት አመት ተጫውቻለሁና እንደዚህ ላይክ ኩዊክ ስኮፕ አድርጌ አላውቅም። ላይክ ብድግጣ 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 አሪፍ ነበር ዛሬ። ፒንጉና ኤፍፒኤሱ ምርጥ ነበር ዛሬ እና በጣም ያበደ ነው። አንደኛ ይላል ጋይስ ሁላም ፖስተው ሁላል መሰለኝም ነበር ይሄን ቪዲዮ ማለት ነው ጋይስ። ግን አሪፍ ጨዋታ ሆነ ብቻ አት ዘ ኢንድ አሪፍ ጨዋታ ሆነ ብቻ። አምስት ሰው ሪቫይቭ አድርጌያለሁ። ፈታ ነው ፈታ አሪፍ ነው። ይመቻችሁ ጋይስ። ይደገም ይደገም አንድ ጨዋታ